ላመነበት ነገር ነፍሱን ሰጠ ሻጩ። እንዲህ ነው ጀግንነት፣ ላመነበት ነገር፣ ለቆመለት መርህ ህይወትን መገበር። ስንቶቹን ተነጠቅን በሴራ ቅንብር፣ ንገሪን በይፋ ኦሮሚያ ከምር። እንቁ ልጆችሽን እየበላሻቸው፣ ገዳይ ባንዶችሽን ለምን ደበቅሻቸው? በወርቃማው ልጅሽ ሀገር አለቀሰ፣ የኢትዮጵያ ጉንጮች በእንባ እንክብል ለራሰ። ሳይገባ ወደ አፈር ወደ መቃብሩ፣ እንኳንስ ሰውና እንኳንስ ሀገሩ፣ በሀጩ ሆድባ ሰው ጋራ ሸንተረሩ። ሀጩ ለእናቱ ለምዬ ሀገሩ ሰጠላት ህይወቱን አለፈ በክብሩ። ሀጩ የኔ አንበሳ ሞትህ የጀግና ነው፣ ድሮም የጀግና እድሜ ቅርብ ነው አጭር ነው። የጀግና ነው የጀግኖች መፍለቂያ ሲሉሽ እንዳልነበር፣ ውቧ ኦሮሚያ ይብቃሽ ጀግና መቅበር። ሺዎች ይፈልቃሉ ቢሞትም ሀጫሉ፣ ጀግና አይቀበርም ተቀበር አትበሉ። ይኖራል ዘላለም የሞተ ለቃሉ፣ ገለቶማ አንበሳው ጀግናዬ ሀጫሉ፣ ገለቶማ ውዴ ጀግናዬ ሀጫሉ። አንደኛውን ጨርሻለሁ። አመሰግናለሁ። ወደ ሁለተኛው ልዞር ነው። አየ አየ አትሞትም ሀጫሉ፣ አልሞተም አልጫሉ። አንተ ድርብ ጀግና፣ አንተ የወንድ አጥር፣ ክብር ይሰማኛል ስላንተ ስናገር። ገና ስትወጣ መድረኩን ስትረግጥ፣ ኮረብታው ሲናጋ ጋራው ሲንቀጠቀጥ፣ ባንዳው ሲርበተበት ፈሪው ሲርመጠመጥ፣ አይቻለው ባይኔ ስለ ጀግንነት። ሱሪ ታጠቅኩ የሚል ማን ይቆማል ፊት? አልሞትክም ሀጫሉ፣ ሞተ ያለው ማን ነው? ጀግንነትህ ኃያል ትንፋሽህ ኗሪ ነው። ነፃነት ነው ዜማ፣ ፍትህ ነው መዝሙርህ። አልሞትክም ሀጫሉ፣ አትሞትም አንተማ ሀጫሉ፣ ሕያው ነህ። ገና ትነሳለ፣ ገና ትወሳለ፣ በታሪክ ድርሳን ላይ ትንቆጠቆጣለ። ሀጫሉ የኔ እናት ድምፅ ነህ ለሁሉ፣ እስኪ ሁላችሁም ማልንጅራ በሉ። ጅርቱ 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 ስትል ይሰማኛል፣ ሀጫሉ ከፊቴ ቆሞ ይታየኛል። ተነሺ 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 ይለኛል፣ ፎክሪ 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 ይለኛል፣ ዘምሪ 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 ይለኛል። ጅርቱ ሰኝ ሞቲ በይ ያሰኘኛል፣ ፍቅርና ጀግንነት ያጥለቀልቀኛል። ሀጫሉ የኔ አልማዝ ጌጥነህ ለዘመኔ፣ ተራራ ላይ ቆመህ አይሃለው ባይኔ። እንኳንም ተወለድክ ባንተ ዘመንኔ፣ ትለያለህ አንተ ልዩነህ ሀጫሉ። ፍቅርን መዋደድን እውነትን የሚጠሉ ድምፅህን ሲሰ እውነትን መዋደድን እውነት ፍቅርን መዋደድን እውነትን የሚጠሉ ድምፅህን ሲሰሙ የሚዝረከረኩ ሲያዩህ የሚርዱ የሚብረከረኩ ቢነጥቋት ትንፋሽክን መድረክ ላይ ባትኖር አይችሉም ሊያጠፉ ትኖራለ በክብር። ሕያው ነው ታሪክህ ያበራል እንደ ጧፍ፣ የንጋት ኮከብ ነህ አድማስ ላይ የምታርፍ። አንተኮ ፍቅር ነህ፣ አንተኮ መውደድ ነህ፣ ከትውልድ ትውልድ የምትበራ ጧፍ ነህ። ሀጫሉ ጀግና ነህ፣ ይሞታል ወይ ጀግና፣ ታሪኩን በደሙ የጻፈ ሳተና። ሕያው ነው ጀግናዬ፣ ሰዎች ሞት አትበሉ፣ ዘላለም ይኖራል አልሞተም ሀጫሉ። አልማዜ ይኖራል አልሞተም ሀጫሉ። አመሰግናለሁ። እኛም እናመሰግናለን። እግዚአብሔር ያክብርልኝ። ማኪ እንኳን አይደለችም፣ ጫልቱ በአማርኛ ትመርቅሻለች። እሺ፣ አመሰግናለሁ። ጫልቱ ኤቢሲ ኔትወርክ ሸይቶ በደበሌ ጋሪ ትሬቶ ኤቢስቴኒ ኔትወርክ ሸይ ጅሩ ባሴራ ኔትወርኳ ወጥተዋል እና በመልካ ትንሽ እንመለስ። ገበያ ውስጥ እንዳንተላለፍ ቪዲዮ መክፈት ትቻለሽ። መልክሽን አይተን ገበያ ውስጥ እንዳንተላለፍ ገንዘቤችን አትልኝ። ድንገት እንዳንተላለፍ ሌላን ቀን ብከፍት አይሻልም? አይ አሁንም በሞቀው በግለቱ አይሻልም? በስ ችግር የለውም። ያው እንደነሱ ባላምርም እንደነሱ እኮ ተውበው ነው የመጡት እና እንዴት አይተናል ውበት። ችግር የለም። ከውስጥ የፈለቀ ጫልቱ አፋን ሩሞ አፋነ ማርክፋት ነቢ ስሜ እንደዚህ ይመስላለሁ። ያው አንዳንዴ ቢዚ ነኝ ስራ ላይ ስለመሆን ችግር የለም። አይ እኛ እንዲሁ እንታወቅሽ ብለን ነው። ደግሞ ጥሩ ግጥም ነው ያቀረብሽልን፣ እናመሰግናለን። ፈጣሪ ባርክሽ፣ በርቺ ለማለት እንወዳለን። ጫልቱ እነጋማ